ሰላም ውድ ቤተሰቦች እንዴት ናችሁ? ዛሬ ስማርት ላይት ወይንም ኒድ ላይት ቤቴ ኢንስታል ማድረግ ፈልጋለሁ። እሱን እንዴት ኢንስታል እንደማደርግ አሳያችኋለሁ። እንግዲህ ለመጀመሪያ ጊዜ ከሆነ ወደ ቤትስታይል የመጣችሁት ቤትስታይልን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁ። ይሄንን ቪዲዮ ደግሞ አይታችሁ ከወደዳችሁት ላይክ፣ ሼር እንዲሁም ደግሞ ሀሳብ ካላችሁ ደግሞ ልትነግሩኝ የምትፈልጉት እንድሰራ የምትፈልጉት ሀሳብ ካላችሁ ኮሜንት ሴክሽን ላይ ብትተውልኝ እዚህ በጣም ደስ ይለኛል። ስለዚህ ወደ ኢንስታሌሽናችን እንለፍ። መልካም ቆይታ። እንግዲህ ስማርት ላይት የቅርብ ጊዜ ቴክኖሎጂ እንደ ስሙም ስማርት የሆነ በሪሞት የሚሰራ ሪሞት ከሌለ ደግሞ በስልካችን ላይ አፕ ጭነን በዛ መሰረት በስልካችን ኮንትሮል ማድረግ የምንችለው የተለያየ አይነት የከለር ሞድ ያለው ለቤታችን ለኤኒ ቦታ ቆንጆ ድባብ የሚሰጥ ዘመናዊ ላይት ነው። ስለዚህ ዛሬ እኔም ለቤቴ ላይቱን ካደረኩባቸው ቦታዎች አንዱ የሆነውን ቲቪ ዩኒቲ አካባቢ ያደረኩትን አሳያችኋለሁ። ባይዘዌ ለልጆች ሩም፣ ለቤድሩም፣ የኪችን አንደር ካቢኔት፣ ኦቨር ካቢኔት የምትፈልጉበት ቦታ ማድረግ ይቻላል። እዚህ ጋር የምታዩት ሪሞቱ ነው። የገዛሁት አይነትም ስማርት ሊድ ስትራይፕ ላይት ነው። ለቲቪ ዩኒት የሚሆነኝን ለክቻለሁ። ስለዚህ ሳይዙን አስቀምጫለሁ። የገዛሁት ወደ 10 ሜትር አካባቢ የሚሆን ነው። መቁረጥ ያስፈልገኛል ማለት ነው። እንዴት አድርጌ እንደምቆርጥ ደግሞ አሳያችኋለሁ። ይሄ ላይቱ ነው። እያንዳንዱ ቦታ ላይ መቁረጥ ያለብን ቦታ ምልክቶች አሉት። በነገራችን ላይ ምንም አይነት እቃ ገዝተን ከመጠቀማችን በፊት ማኑዋሉን ማንበብ በጣም አስፈላጊ ነገር ነው። እንደ የፕሮዳክቶች አይነቱ ስለሚለያይ የኔ እዚህ ጋር መቁረጫ ምልክት አለው። ስለዚህ በዛ መሰረት ቆርጣለሁ ማለት ነው። መጠንቀቅ አለብኝ፣ ምክንያቱም ሌሎቹ ከጎን ያሉት ላይቶቹ ናቸው። እነሱን እንዳልቆርጥ መጠንቀቅ አለብኝ። ስንቆርጥ የተረፈንን ለሌላ ደግሞ መጠቀም ከፈለግን ያው እንዳልኳችሁ በማኑዋሉ መሰረት ላይን ኮኔክተሮችን ተጠቅመን ሌላም ቦታ ላይ ማዋል እንችላለን። ከዛ ከቆረጥኩ በኋላ እንደዚህ ልጠዋለሁ ለማጣበቅ እንዲመቸኝ። ከዛ የትኛውን ቦታ ማድረግ የምትፈልጉት ቦታ ላይ ታጣብቁታላችሁ። ይሄ ለሳምፕል እንዲሆናችሁ ነው እንደዚህ አድርጌ ያሳየዋችሁ። ይሄ እንትኑ ልጧል። ከዛ የምንፈልገው ቦታ ላይ እንደዚህ እናጣብቀዋለን። ስለዚህ ለኔ ለቲቪ ዩኒቲ የሚሆነኝን ያክል መጠን ቆርጬ አዘጋጅቻለሁ። ላይቱ ደግሞ በቲቪ ዩኒት በውስጠኛው ክፍልና በጀርባ በኩል ነው ማጣበቅ የምፈልገው። ስቲከሩ እንደዚህ ልጠውና እንደምታዩት አጣብቀዋለሁ።
እሺ ውድ ተመልካቾቼ ዛሬ ይሄንን ቪዲዮ ይዤላችሁ የመጣሁት እኔ ለቤቴ የተጠቀምኩበትን ለናንተ ሼር ለማድረግና ምናልባትም ደግሞ አዲስ ነገር መሞከር ለምትፈልጉ ከረዳችሁ ብዬ ስላሰብኩ ነው። እኔ በግሌ ብዙ ጊዜ አዲስ ነገር ማወቅና መሞከር እወዳለሁ። ሁሉ ጊዜ ግን አዲስ ነገር በመግዛት ብቻ አላምንም። እንደውም ቤቴ ውስጥ ብዙ ነገሮች አክሰሰሪዎች እኔ ራሴ ዲአይዋይ የሰራዋቸው ወይንም ደግሞ የተወሰነ ሞዲፋይ ያደረኳቸው ነገሮች ይበዛሉ። እንግዲህ እንደተመለከታችሁት ስማርት ላይትን በመጠቀም የቤቴን ድባብ ለመቀየር ሞክሬያለሁ። የበለጠ ማወቅ የምትፈልጉት ነገር ካለ ለመመለስ ዝግጁ ነኝ። ኮሜንት ሴክሽን ላይ ተውልኝ። በሚቀጥለው ጊዜ እስክንገናኝ መልካም ሳምንት።